ያጼ ኃይለ ሥላሴ ታሪክ ደራሲ ዘሪሁን ከበደ ዋለልኝ መኮንን ፍቅሬ መርዕድ ሄኖክ ክፍሌ ታምራት ከበደ እና ሌሎችም አሉበት ጓዶቻቸውን ጨምረው በኢትዮጵያና በውጭ አገር ያሉትን ተማሪዎች አነሳስተው ያጼ ኃይለ ሥላሴን መንግስት እንጥላለን ብለው የተነሱ ነበሩ። ደግሞም በጣም የሚገርመው አባቶቻቸው ባጼ ኃይለ ሥላሴ መንግስት በታላቅ ስልጣን ላይ የነበሩ ከመሆናቸውም በላይ አማሮች ናቸው። ከመሐከላቸው ከደሃ ቤተሰብ የተገኘው ዋለልኝ መኮንን ብቻ ነው። ታምራት ከበደም ወላጅ አባቱ አቶ በላይ ሀድጉ መሆናቸው ይታወቅም አስተምረው አቀማጥለው ያሳደጉት ያጼ ኃይለ ሥላሴ የመከላከያ ሚኒስትር የነበሩት ሌተናል ጄኔራል ከበደ ገብሬ ናቸው። ፍቅሬ መርዕድ ቀደም ሲል የመከላከያ ሚኒስትር የነበሩት የሌተናል ጄኔራል መርዕድ መንገሻ ልጅ ነው። ሄኖክ ክፍሌ ማለት ባጼ ኃይለ ሥላሴ መንግስት ለጠቅላይ ገዥነትና ለደጃዝማችነት ማዕረግ የበቁት የደጃዝማች ክፍሌ ዳዳ ልጅ ነው። ባጭሩ እነዚህን ተከሳሾች እያቀማጠሉ አስተምረው ያሳድጓቸው አጼ ኃይለ ሥላሴ ናቸው ለማለት ይቻላል። ተከሳሾቹ ያጼ ኃይለ ሥላሴን መንግስት ለመጣል የሚሰሩት ወንጀል ሁሉ ስለተደረሰባቸው በፖሊስ ምርመራ ተጣርቶ በከፍተኛው ፍርድ ቤት ቀርቦ ፍርድ ቤቱም የአቃቤ ሕጉን ምስክሮች ቃል አዳምጦ የተጠራቀመውን የጽሑፍ ማስረጃ አይቶ የተከሳሾቹን የመከላከያ ምስክር ሰምቶ ተከሳሾቹ በተከሰሱበት የሕግ አንቀጽ ጥፋተኛ ሆነው ስለተገኙ እያንዳንዳቸው በ5 ዓመት ጽኑ እስራት እንዲቀጡ ፈረደባቸው። በፍርዱ መሰረት 5 ዓመት ቀርቶ 3 ወር ሳይታሰሩ ብፁዕ ወቅዱስ አቡነ ቴዎፍሎስ ደጃዝማች ክፍሌ ዳዲ አፈ ንጉሥ አበጄ ደባልቄ አማላሽ ሆነው ንጉሠ ነገሥቱን ለምነው አስፈቷቸው። ዋለልኝ መኮንን በተፈታ ወር ባልሞላ ጊዜ ከጀብሃ ወንበዴዎች ጋር ተስማምቶ 7 ራሱን ሆኖ የኢትዮጵያ አየር መንገድ የበረራ መስመር ቁጥር 720 ቦይንግ ጄት አይሮፕላን 94 መንገደኞችን 4 የአውሮፕላኑን ሰራተኞች እንደያዘ በአስመራ በኩል ወደ አቴንስ፣ ሮምና ፓሪስ ለመብረር ህዳር 29 ቀን 1965 ዓ.ም ከአዲስ አበባ የተነሳውን አውሮፕላን ሲጠልፍ በጀግኖቹና በቀልጣፎቹ ጸጥታ ጠባቂዎች ከአይሮፕላኑ ውስጥ 6 ራሱን ተገደለ። የዚህ አውሮፕላን ጠለፋን የወንበዴዎቹ አሟሟት እንዴት እንደነበር ህዳር 29 ቀን 1965 ዓ.ም ታትሞ በወጣው አዲስ ዘመን ጋዜጣ የተጻፈ ስለሆነ ቃሉን እንመልከተው። ባለፈው አርብ የኢትዮጵያ አየር መንገድ አይሮፕላንን ለመጥለፍ ሙከራ አድርገው የነበሩትን ወንጀለኞች ዓላማ ለማወቅ የፖሊስ ሰራዊት ሰሞኑን ስለፈጸመው ምርመራ ውጤት ትናንት ከዚህ የሚከተለው መግለጫ ተሰጥቷል። ህዳር 29 ቀን 1965 ዓ.ም የኢትዮጵያ አየር መንገድ የበረራ መስመር ቁጥር 720 ቦይንግ ጄት አውሮፕላን 94 መንገደኞችና 9 የአውሮፕላኑን ሰራተኞች አሳፍሮ ከጠዋቱ 1:30 በአስመራ በኩል ወደ አቴንስ፣ ሮም፣ ፓሪስ ለመሄድ ከአዲስ አበባ ተነስቶ 13 ደቂቃ ያህል እንደበረረ በወቅቱ ማንነታቸው ያልታወቁ ወንበዴዎች ለማስገደድ ከመሞከራቸው ከጠዋቱ 2:55 ተመልሶ አዲስ አበባ ቦሌ ኢንተርናሽናል አውሮፕላን ጣቢያ አርፏል። ሁኔታው እንደተሰማ ከኢትዮጵያ ንጉሠ ነገሥት መንግሥት የፖሊስ ሰራዊት የደረሰው የምርመራ ቡድን በስፍራው ላይ ተገኝቶ ባደረገው ምርመራ 5 ወንዶችና 2 ሴቶች የጦር መሳሪያና ቦምብ ይዘው
ለማስገደድ በመሞከር በአውሮፕላን ውስጥ ባስነሱት ተኩስ በተደረገው መከላከል ከአንዷ ሴት በቀር የተቀሩት በሙሉ ተገድለዋል። ከዚህ በኋላ በተደረገው ጥብቅ ምርመራ አውሮፕላኑን አስገድደው ለመውሰድ የሞከሩት አንደኛ ዋልልኝ መኮንን፣ ሁለተኛ ማርታ መብራቱ፣ ሶስተኛ በላይ ታደሰ ወይም መሐመድ ኡስማን መሐመድ፣ አራተኛ ጌታቸው ሀብቴ፣ አምስተኛ ታደለች ኪዳነ ማርያም፣ ስድስተኛ ዮሐንስ ፈቃዱ፣ ሰባተኛ ተስፋዬ ቢረጋ የሚባሉት ናቸው። ዋልልኝ መኮንን ካሁን በፊት በፈጸሙት ጥፋት 5 ዓመት እስራት ተቀጦ ምህረት ተደርጎለት በመንገድ ማመላለሻና አስተዳደር መስሪያ ቤት ይሰራ ነበርና የኤርትራ ነጻ አውጪ ድርጅት ነን ለሚሉት ወንበዴዎች ደጋፊ በመሆን ለተፈጸመው አደጋ ዋና መሪ። ወይዘሪት ማርታ መብራቱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕክምና ኮሌጅ ተማሪ ነበረች። ለኤርትራ ነጻ አውጪ ድርጅት ወንበዴዎች በሐኪምነት ለመርዳት ፈቅዳ አውሮፕላኑን አስገድደው ከመሄዱት ጋር የተባበረች። በላይ ታደሰ ወይም መሐመድ ኡስማን መሐመድ ለጊዜው ስራው ያልታወቀ ስሙ እየተለዋወጠ ባልታወቀ ምክንያት ከኢትዮጵያ ከወጣ በኋላ በልዩ ልዩ የሐሰት ፓስፖርት እየተጠቀመ ከወንበዴዎቹ ተልኮ የመጣ ሲሆን በአሁኑም አደጋ ተባባሪ በመሆን ሌሎቹን በማግባባትና ወደ ወንበዴዎቹ ለመውሰድ የሞከረ። ጌታቸው ሀብቴ ከአሁን ቀደም ከኢትዮጵያ ከተባረሩት የውጭ አገር ጋዜጠኞች ጋር ይሰራ የነበረ፣ በአሁኑ ጊዜ ስራው ያልታወቀ ከሌሎች ጋር አውሮፕላኑን በመሳሪያ ለማስገደድ የተባበረ። ተስፋዬ ቢረጋ በመድኃኔ ዓለም ሁለተኛ ደረጃ ትምህርት ቤት ያስተምር የነበረ፣ በቅርቡ ስራውን ትቶ የዚሁ ወንጀል ተባባሪ በመሆኑ። ወይዘሪት ታደለች ኪዳነ ማርያም በልዩ ልዩ ማስታወቂያ ድርጅቶች ውስጥ ተቀጥራ ትሰራ የነበረች፣ አሁን ስራዋን ትታ ለዚሁ ህገወጥ ተግባር ከሌሎቹ ጋር አገናኝና አግባቢ በመሆን አፍራ ወንጀሉን የፈጸመች። ዮሐንስ ፈቃዱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አራተኛ ዓመት ተማሪ የነበረ በወንጀሉ የተባበረ። ሰባቱም ወንጀለኞች መሳሪያ ደግነውና ተኩሰው ለመጥለፍ መሞከራቸው በማስረጃ ተረጋግጧል። በልዩ ልዩ ዘዴ መሳሪያቸውን ይዘው ገብተዋል። ወይዘሪት ማርታ መብራቱ ኮልት 38 ካሊበር የሆነውን ሽጉጥ ይዛ የገባችው በላስቲክ ጠቅልላ በገመድ አስራ በጭኗ መሃል ነው። በጠቅላላው ሁሉም በዚህ አኳን አውሮፕላን ላይ ተሳፍረው ለ13 ደቂቃ በረራ ከተደረገ በኋላ በላይ ታደሰ ወይም መሐመድ ኡስማን መሐመድ ቦምቡን ይዞ በመነሳት አውሮፕላኑን መጥለፋቸውን ሲያስታውቅ የቀሩት መሳሪያቸውን በመንገደኞቹና በጸጥታ ሰራተኞች ላይ እየደገኑ እጃችሁን አንሱ በሚሉበት ጊዜ ዋልልኝ መኮንንም መጀመሪያ ተኩስ በመክፈት አጠገቡ በነበረው ኢንስፔክተር ላይ ተኩሶ ጆሮ ግንዱን አቁስሎታል። ወዲያው ኢንስፔክተሮቹ በቀለጠፈው ሁኔታ ተከላክለው ወንበዴዎቹን ይደመስሱ በነበረበት ጊዜ በላይ ታደሰ ይዞት የነበረውን ቦምብ ወርውሮ በ8 መንገደኞችና በአውሮፕላኑ አስተናጋጅ እንዲሁም በ2 ኢንስፔክተሮች ላይ ከባድና ቀላል የመቁሰል አደጋ ሲያደርስ በአውሮፕላኑ ላይ ከፍ ያለ ጉዳት ደርሶበታል። የወንበዴዎቹ ፍላጎትና ዓላማ ውጭ ሀገር ከሄዱ በኋላ መንገደኞቹና አውሮፕላኑን መያዣ በማድረግ ራሱን የኤርትራ ነጻ አውጪ ነኝ እያለ ለሚጠራው ድርጅት ገንዘብ ለመጠየቅ ነበር። ቀደም ብሎ 7ቱም ወንበዴዎች የተገደሉ መሆኑን መግለጫ መስጠቱ ይታወሳል። ነገር ግን ታደለች ኪዳነ ማርያም የተባለችው ከወንጀለኞቹ በተወረወረው ቦምብ ቆስላ ስለነበር በአስቸኳይ ሕይወቷን ለማዳን በተወሰደው እርምጃ እስከዛሬ በሕክምና ላይ ትገኛለች። የእርሷ በሕይወት መኖር ያልተገለጠው በምርመራ ምክንያት ነው። ራሱን የኤርትራ ነጻ አውጪ ነኝ እያለ የሚጠራው ድርጅት ቃል አቀባይ ትናንትና ከሊቢያ በሰጠው መግለጫ ባለፈው አርብ የኢትዮጵያ አየር መንገድ አውሮፕላን ለመጥለፍ የተደረገው ሙከራ የድርጅቱ ኃላፊነት ነው ሲል አስታውቋል።